Kadar yapacağı abi fit sex mesela. Day, da night, night, da night, da night, da night. ሰላም ሰላም የዲቡቲን ሲሪ ቻናል ቤተሰቦች ዲቡ ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ላይክ ሼር በማድረግ ለወዳጅ ዘመድ ያጋሩ። አመሰግናለሁ። ነባ እየሄድክ ነባ እየሄድክ ተንቀናል ታርደናል። የምን የሚሰራው ሌላ የሚቀርበው ሌላ። እኔ ልጅ እኮ እኔ ነኝ እዚህ ያደረስኩት። ማነው መቅረም የነበረበት? ጭርሽ ይቅረም መቅረሙን። ግን ፊቴን አስበልቶት መጣ። ጭራሽ ፊቴን አስበልቶት እየሄድክ ሲባል ሄደ። ይህ ምንድን ነው? ፍትህ አይደለም። እና ነባን መንገድ ላይ ካገኛችሁ ሳይሁት፣ የምር ሳይሁት። ይህ ልክ አይደለም። በላ ዛሬ ይቀወጣል። ቀውጢ ነው የምናደርገው። ቅዳሜ ነው፣ ቺኮች አሉ፣ ቺኮች ይበላሉ። ና አንተ እኮ ቺክ አለ። ኧረ እበላለሁ እንዴ! ሁሌ አንዴ የምበላው። አንድም ቀን እኮ ቺክ በልተህ አታውቅም እንዴ? ዛሬ ግን እበላለሁ። ኧረ ጀለስ፣ ይሄ ቅንዝራ ናትሽ ላይ ወጥቷል። ከማን ጋር ነው የምታወራው? አታብጭር! ኦኬ፣ እኔ አናት ላይ ነው የወጣው። ኧረ ወገን፣ ከራየድ የፈጠነ ሹመት እዚህ ሀገር መሰጠት አቁሙ ብንል በቃ አሁንም አጠናክረው ቀጠሉበታል። ይኸው ጓደኛዬ ወረዳ ላይ አንዱ ሲያበሳጨው ከሳለሁ ብሎ ራየድ ጠርቶ ላጥ ይልላቸዋል። የወረዳው ሰውዬ ማዘጋጃ ቤት ውስጥ ቅሬታ ሰሚ ሆኖ ቁጭ ብሎ ጠበቀው። እኔ ማለት ነው መጀመሪያ ላይ እንደዚህ የብልግና ነገር ምናምን ሲሉ ማለት ነው ማታ ማታ የሚደረግ ብቻ ይመስለኝ ነበር። ይሄ የባለጌ ነገር አላውቅም ነበረ። ከዛ ይሄ ማውራላችሁ ማለት ነው ድንግል እያለሁ ማለት ነው። እና እቺ ማታ ማታ ነገር የምታደርገው የብልግና ነገር ነው የባለጌ ነገር ነው ነበረ። ከዛ አንድ ቀን ቀመስኩት አልኩ፣ በቃ እንደዚህ ጥማት እንደ አልኩኝ። ስለዚህ አሁን አንድ ነገር እኮ ቀምሳችሁ መጣፈጡን ስታውቁ ነው ስለዛ ነገር መመስከር የምትችሉት። ከዛ ወዲህ በቃ ጥሎብኝ ሙዝ ሙዝ እላለሁ። አሁን አንዳንዱ ምንድን ነው እንደዚህ ሽግልጥልጥ ማለት እንዴ? አረ የምትሰሩትን እያወቃችሁ አንዳንድ ሴቶች ግን ትገርሙኛላችሁ። አቁነጠነጣት፣ አቅበጠበጣት፣ አሽለጠለጣት፣ አረንቆጣት አልባሳም እንዴ? ዱቄታ እዩ ጩፋ፣ ዘይት ይዘሽ ነይ። የምን ዘይት? የወይራ ዘይት አለኝ። ኦኬ፣ እኔ ደግሞ የዛን ቀን ፔሬል ላይ ነኝ ጎበዝ። እማምላክ ምስክሬ ነው። ጀላው ጀላው ሱሪ ውስጥ እንደዚህ ሆኖበታል። ጀላው እንደዚህ ሆኖበታል። ቀና ብዬ ሳየው ሱሪውን ቀዶ ሊወጣ ነው ጀላው። እንዴ ዘይት በጀላው ሊቀባይ ነው አልኩኝና ማለት ነው። ክሌን አስነሳውና ቀስ ብዬ ነብሳውጪን በሳይክሌ ጉድ ፈላ። ምንድን ነው ምን ፈላ? ጉድ ፈላ። እናት ወርዶ ቆማል እንደዚህ እንደዶ። ኧረ በስመ አብ! ለመላው የኢትዮጵያ ሕዝብ ምነግረው ፋራ ነው ማለት ነው ይህ ልጅ። እንጦጦም አልወጣ ዝቋላም አልወርድ አለች ከዚሽ ቤት በጣም የምትወደድ ያማል። አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ። ይሄ ነው የሚገነባሽ። እኔ አንቺን እያሰብኩ ስጉላላ ስጉላላ ሽንት ቤት ቁጭ ብዬ ሽንት ቤቱ ሞላ። ኧረ እባክህ ይህ ሲያስጠላ ብናት ገጣባ ደደብ ጭንቅላት እንትንሽ እንደ መጣት እኮ እንደ በተሰቀለው ጌታ እንደው በመድኃኒዓለም ይዣለሁ። አፈርሶን ልክ እንደው እንዳጨርሰው እንደው እንዳጨርሰው እንትንሽ ይጣፍጠኛል። ናስት በዳ ውጣ ቆዳ ቆረቆንዳ ቆሻሻ ውጣ። ብድር ይወስዱናን ለምነው ለምነው መቼ ይከፍላሉ? ያውም ተለምነው ክፈልም አላልኩ ከአይኔም ጠፍቶብኛል። ድንገት ስንገናኝ ሲያየኝ ይሸሸኛል።
ከዚህን ከፍ ሰውዬ ትምህርት ወስጃለሁ ሶስት ጊዜ አበድሬው ሶስቴ ተክጃለሁ ማን ሊከፍለኝ ይሆን አሁን ከዚህ ኋላ ሚበደረው ከኔ ሚከፍለው ለሌላ ደኒስ ኮኒ ሰው ነኝ እኔ እሱማ ሰው ነው አወራ ሰው አይደለሁም ምን አይዞ እሱን መጠርጠር ነበርብኝ እሷን መጠርጠር ቤቲን መጠርጠር ነበርብኝ አንተ ልኩ ድንግልኝ አለች እሺ ድንግልኝ አለች ማን ሴት ናት ለወንድ ልጅ ድንግልኝ መጥራ እንደምትታፈስ ያውቅ ይገርማል ድንግልኝ አለች ራሷን አሳምና እሺ እኔ ግን አላመንኩም አዋት ተነሳውና እሺ ያልጋውን አንሶላቸው በቃ እሷን አለማመንን ይል እሺ አንሶላውን አየሁት ይገርማል ነጭ ነው እሺ ጠራዋት እሱ ጠራዋት ተናርጄ ጮኩብ ማለት አው ቁጭ በል እሺ ተቀመጣች አንቺ አው አንቺ እንዴት ነው እሱ ድንግልኝ ብለሽ እኔን መታታየው አልኳት በጣም ይገርማል ከዛ በኋላ እኮ እሺ ከዛ በኋላ እኮ ባይኖቹ ሁለት መንታ እንባ እየፈሰሰ ወይኔ እኔ ቤት ቋንዴ እዚህ ጋር ድምጥልኝ ትራጀዲ ነው እሺ እኔ እኮ ዳኪ ደማ ነዛ አለብኝ አትለኝ ይህን ሳላቅ እኮ ነው እኔ እሷን የጮኩበት በእውነት ይኸውልህ ይኸውልህ እርቦህ አትጥገብ ጠምቶህ አትርካ ከጓደኞች በታች ያርግ ከፍ አትበል በእውነት አንድ ነገር ልንገርህ አይደለም የእውነቴን ነው ተበደር እንጂ አታበድር ክፉ ሰው ነህ ልንገርህ ይሄ ያለሙ ሁሉ እርግማን አወረድክበት እኮ ምን ሆነ ሐላል መቼ ጀመርኩ ይሄ እኮ ትኔሪንጎ ነው እኮ ገና ነው እኮ ነይ ዳናይት ነይ ዳናይት ተይ ዳናይት ነይ ዳናይት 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 አንቺ ቆንጂዬ ሴት ቀንቀናት መጪ ሞይ ምንድነው ሌት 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 ዳናይት ዳናይት አንቺ ቆንጂዬ ሴት ቀንቀናት መጪ ሞይ ምን አለሽ ከሌት ዳናይት ነይ ዛሬ ለሊት ላፒስ እንዴት ነሽ በኔው ፈመሽ ዛሬ ሁለታሽን ረሳሽ ዛሬ ሁለታሽን በላሽ ይቅናሽ በኔስም ፕሮግራምሽን አነሳሽ እንደበፊቱ እንዳይሆን እንደበፊቱ የተመጣ እንዳይሆን ስሪ በርትተሽ ስሪ ወጥረሽ አይ ላፒስ ሁለታሽን በላሽ አይ ላፒስ ሁለታሽን በላሽ ቅርጥፍጥፎ አድርገሽ ሁለታይን በላሽ ይቅናሽ ባይ ባይ ባላንዳይ ተፋሽ ስሚካለን ብቻ ቺየለ አቻ ለላሶን ዳቺየለኝምና ስሚካለን ብቻ ሽንሴኛ ከጋብቻ በፊት ሴክስ እንደፈለሽ ወይስ አትደግፊም ለምን እንደራሴ ግን ስናገር እኔ ከጋብቻ በፊት ሴክስ እናስተው መስት ነው ደስ ይሄው ታዝብ ነው እኔ ራሴ ታዝብ ለምን የሚላለው ያ ብዙ ሰው ይፋታል የሚፋታው ደግሞ በዚህ ምክንያት አለመጣጣም አዎ መጀመሪያ ስሜትን ሳትጎዳዳ ካልተስማማ መለየት ይችላል ትዳር ሳይመሰረት ቤተሰብም ሳይታዘብ ገባ ሳይተዋወቅ መለየት ይችላል ተነጋግረ ትዳር ውስጥ ከገባ ልጆች ምናምን ከተመሰረተ በኋላ ግን ይሄን ነገር ኢቭን ምን ሆነሽ ነው ተብለህ ብትጠየቅ መመለስ ማስችለው በባህላችንም ይሆነ መመለስ ማስችለው ነገር ስለሆነ you know በዛሬ ደግሞ ልብስ ስለዚህ ሳትለካ አትገዛም ኦኬ ተደግፈ አ ይሰፋ ይችላል ይጠብ ይችላል አረ ነገር እውነት ነው ካሽብራን እንዴት አደረ እናትን በዳ ነው